طبعا اليوم ይሄ እንግዲህ አያት ወደ ጣፎ መስመር በጣም አምሮበታል። ብዙ ፎቆች፣ ብዙ ቢዝነሶች ይታያቸዋል ብዬ አስባለሁ። አየሩም ቆንጆ ስለሆነ ለቀረጻ ብራይት ነው። ፊልም ቪዲዮ ስትቀርጹ እንደዚህ ብርሃናማ ቀን በጣም ወሳኝ ነው። ምክንያቱም ልክ አንድ ነገር ላይ ብርሃን አብርቶ እንደመቅረጽ ነው፣ ቁልጭ ነው የሚያደርገው። በጣም የሚያምር ቪዲዮ ነው የሚሆነው። ዳመና ግን ሲሆን ይጨልማል፣ ካሜራውም አቅም ያንሳል። እስቲ በስተግራ በኩል ያለውን አበባ ያምራል። አያት አካባቢ ነው ያለ ነው። እዛኛው ላይ መታጠፊያው ጋር ስደርስ ዞር ይመለሳለሁ። እስከ መጨረሻው አልቀጥልም። በጎሮ በኩል አድርጌ ነው እንግዲህ ቆየ ፈጬ ደረስ ለማለት ያሰብኩት። ቆየ ፈጬ ካየሁት በጣም ቆይቷል። አሁን ለምተዋል፣ በጣም ደምቀዋል ብለውኛል። ከእናንተ መካከል የጠየቃችሁ ስላላችሁ ነው። እንደ ዋው እዚህ ጋር ያለው አትክልት በተለይ በጣም ደስ የሚል ነው። በደንብ ተከርክሟል። ጋ ብዞር ጥሩ ነው ይመስለኛል። ስኖ ትራክ እዚህ አካባቢ ስለሚበዛ ስነዳ